ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ ቤተሰቦች እንደምን አላችሁ? ሀሌታ 1:4 ተጀምሯል። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክብራትና ክብራን፣ ዛሬ የኤርትራው አርቲስት እጅግ ተወዳጅና በኤርትራ ህዝብና በኤርትራ ህዝብ አፍቃሪያን ዘንድ በጣም የሚወደደውና እጅግ የተከበረው አርቲስት ዛሬ በአስመራ በአርበኞች በሚቀበሩበት የቀብር ቦታ እጅግ ታላቅ በሆነ ስነስርዓት የቀብር ስነስርዓቱ ተፈጽሟል። እንግዲህ የኢሳያስ ተስፋሁነይ ዛሬ በአስመራ የቀብር ስነስርዓቱ ሲካሄድ እጅግ በርካታ ይቅርታ ኢያሱ ተስፋሁነይ የቀብር ስነስርዓት እጅግ በተከበሩ እና እጅግ ለሀገራቸው ዋጋ በከፈሉ ጀግኖች ኤርትራውያን በሚቀበሩበት የቀብር ቦታ ነው የተቀበረው። እንግዲህ ይህ የቀብር ቦታ ማንኛውም ኤርትራዊ የሚቀበርበት አይደለም። ለሀገራቸው ትልቅ ውለታ የዋሉ ለሀገር ፍቅር ስሜታቸው ከፍተኛ ደረጃ የደረሰ እና እጅግ የተከበሩ የኤርትራ አርበኞች አስክሬናቸው የሚያርፉበት እጅግ የተከበረ ቦታ ነው። በነገራችን ላይ ባለፈው ሄጄ ያንን ቦታ ለመመልከት ችያለሁ። ከውጭ በደም አጥሩ በጣም ታጥሮ እጅግ ለኤርትራ ዋጋ የከፈሉ ሰዎች ሁሉ እዛ ነው አስክሬናቸው የሚያርፈው። እንግዲህ የወንድማችን ኢያሱ ተስፋሁነይ የቀብር ስነስርዓት ዛሬ በአስመራ በሚገኘው የአርበኞች በሚቀበሩበት ቦታ በክብር አርፏል። እንግዲህ አስክሬን ሽኝቱ ላይ በርካታ ኤርትራውያን በአስመራ ከተማ የሚገኙም ከአስመራም ውጭ ከተለያዩ የኤርትራ ከተሞች አካባቢዎች የመጡ የአርቲስት ኢያሱ ተስፋሁነይ አድናቂዎች፣ የመንግስት ባለስልጣናት፣ የኤርትራ የጦር ሰራዊት በልዩ ሁኔታ ዛሬ የአስክሬን ሽኝት ተደርጎ የቀብር ስነስርዓቱ ተፈጽሟል። እንግዲህ ኢያሱ ተስፋሁነይ በመኪና አደጋ ነው ህይወቱ እንዳለፈ የሰማ ነው። እንግዲህ ሞት ለማንም የሚቀር አይደለም። የወንድማችን ነፍስ እንግዲህ ፈጣሪ በገነት ያሳርፍልን እንላለን። እንግዲህ ከዚህ የምንማረው ነገር ብዙ ነገር ነው። ለሀገር ውለታ የዋለ ሰው አንደኛ አስክሬኑ በህይወት እያለ ለሀገሩ ጥሩ ነገር ያበረክታል፣ ጥሩ እንቅልፍ ይተኛል፣ ጥሩ ህሊና አለው፣ ለሀገሩ ብዙ ነገር አድርጓል። ሀገሩን በተለያየ ሁኔታ ሀገሩን አወድሷል፣ ሀገሩን አሞካሽቷል፣ ሀገሩን ለሌላው ዓለም አስተዋውቋል። ብዙ ነገር ነው ያደረገው። እንግዲህ ኢያሱ ተስፋሁነይ እንግዲህ በህይወት እያለም መልካም መልካም ነገሮች አድርጓል። ካለፈ በኋላም በሚወዳት ሀገሩ በሚወዳት እናት ሀገሩ ለዘፈነላት ላከበራት ቅኔ ለተቀኝላት ሀገር የከፈለው ዋጋ እንግዲህ በቀብር ስነስርዓቱ ላይ በርካታ ኤርትራውያን ተገኝተው እጅግ በጀግና ለአንድ ጀግና የሚደረግለት የቀብር ስነስርዓት ተደርጎለታል ማለት ነው። በተመሳሳይ ትላንትናም የኢትዮጵያዊው ማዲንጎ አፈወርቅ የቀብር ስነስርዓት ደማቅ እንደነበረ ትላንት ፕሮግራም ሰርቻለሁ። እንግዲህ ለሀገር የሚከፈል ዋጋ ክብር አለው፣ ክብር አለው። ኖረህም ትከበራለህ፣ ሞተህም ቀብርህ አስክሬንህ ሁሉ በጀግና ማረግ ነው። ሁሉ ነገር ፕሮቶኮል ተጠብቆ የሚደረግልን። ስለዚህ ለሀገር የሚከፈል ዋጋ ፍሬያማ ነው። የቀብር ስነስርዓቱ ማማሩ ብቻ አይደለም፣ ትውልድ ቀርጾ ነው ያለፈው። በኪነ ጥበብ ሀገሩን አወድሷል፣ ህዝቡን አወድሷል። የኤርትራ ተራሮችን ጋራ ሸንተረሩን ሁሉ አወድሶ ተቀኝቶ በክብር ነው ያለፈው። እንግዲህ ሞት የማይቀር ነገር ነው። ሞት በመኪና አደጋ ይፈጠራል፣ በውሃ ትንታም ይፈጠራል። በብዙ ነገር ከሞት አናመልጥም። ሰው ይወለዳል፣ ያልፋል። ግን ተወልደን ስናልፍ በምን መልኩ ነው የምናልፈው የሚለው ነው ዋናው ነገር። ሰው ለሀገሩ ስራ ሰርቶ ማለፍ አለበት። ገንዘብ ማሳደድ ብቻ አያዋጣም። ገንዘብ ብታሳድዱም ብናሳድድም ምን ብንልም ከሞት አናመልጥም። ግን ስንሞት አስቡት። ትላንት ማዲንጎ ብዙ ኢትዮጵያዊ ነው ወጥቶ ይሸኘው። ዛሬም ኢያሱ ተስፋሁነይን
ኤርትራውያን ግልብጥ ብለው ወጥተው እንደ ጀግና ለአንድ ጀግና የሚደረግለትን ክብር አሟልቶ የኤርትራ ህዝብ የኤርትራ መንግስት በደማቅ ስነስርዓት ልክ እንደ ሰርግ ብሎት በቃ እኔ አንድ ጀግና ሲሞት የሚደረግለት የቀብር ስነስርዓት እንደ ሰርጉ ነው የማስበው። ሰርግ በህይወት እያለም አድርጎ ሊሆን ይችላል፣ ሲሞትም ሰርግ ነው እንጂ ሞት አለው። ጀግና ጀግና ነው በቃ። ጀግና ባይሆን ዛሬ ይህን ርዕስ አድርጌ ይዤ አልቀርብም። ስለዚህ ለሀገር የሚከፈል ነገር ሁሉ ዋጋ አለው። ዋጋው በህይወት ስም በየመንገዱ ሰው ያከብረሃል። ሞተህም አስክሬንክ ሳይቀር በክብር በጀግንነት ነው በእንክብካቤ ነው የሚቀበረው። ስለዚህ በህይወት ያለን ለሀገራችን ምን ማድረግ አለብን የሚለውን ነገር ከነዚህ ከወንድሞቻችን መማር አለብን። ትላንት ማዲንጎ ለኢትዮጵያውያን ትልቅ ነገር ጥሎ ነው ያለፈው። ዛሬ እያሱ ለኤርትራውያን ትልቅ ነገር አድርጎ ነው ያለፈው። እና ለሀገር መስራት ዋጋ አለው። በቃ እኔ ዛሬ በሞት አይቆጨኝም። አሁን ከዚህ ስቱዲዮ ስወጣ ህይወቴ ቢያልፍ ምንም አይቆጨኝም። ምክንያቱም አልሰረኩኝም፣ አልዘረፍኩኝም፣ በሀገሬ ላይ ሟርት አላመጣውም፣ ሀገሬን አልሰደብኩኝም፣ ከጠላት ጋር አልተባበርኩኝም። በቃ የሰላም እንቅልፍ ነው። ሌላ ወደ ሌላኛው ዓለም ሄዳለሁ። ወደ ፈጣሪ ጋር ስለሚሄድ ምንም እንትን የሚለኝ ነገር የለም፣ ምንም የሚያስፈራኝ ነገር የለም። የምፈራው ፈጣሪን ብቻ ነው። እና መልካም ነገር እናድርግ። እንግዲህ የአስመራ የሚገኘው የአርበኞች የቀብር ቦታ እኔ ተመልክቼዋለሁ። በጣም ጽድት ያለ ነው ግቢው። ኮምፓውንዱ በብሎኬት ታጥሮ ከተማ ውስጥ ነው ያለው። ልዩ ስሜት ነው የሚፈጥረው። በዛ ላይ ደግሞ እዛ የቀብር ስነስርዓታቸው የሚፈጸም ጠቅላላ ለኤርትራ በተለያዩ መልኩ አርበኛ የሚያስብል ማዕረግ የሚሰጣቸው ሰዎች ናቸው። በአርበኛ ደረጃ ክብር ያላቸው ሰዎች ነው አስክሬናቸው የሚያርፈው። እና በጣም የምንኮራበት ወንድማችን ነው። እንግዲህ ሞት አይቀርም። ሞት በብዙ መልኩ በመኪና አደጋም፣ በትንታም፣ በምንም ይፈጠራል። ግን ሞት ለማይቀር አንዳንድ ጊዜ እናያለን፣ ሰዎች ሲስገበገቡ ምን ሲሉ ለሀገራቸው አንዲት ነገር ኮንትሪቢዩት ሲያደርጉ የሚያልፉ ሰዎች አሉ። እና በክብር ማለፍን የመሰለ ነገር የለም። በክብር ማለፍ ኩራት ነው፣ ለእሱም ኩራት ነው፣ ለቤተሰቦቹ ኩራት ነው፣ ለልጆቹ ኩራት ነው፣ በሀገር ደረጃ ኩራት ነው። እና ብዙ አለ የሌባ አሟሟት የሚሞት ብዙ ሚሊዮነር ሆኖ ቢሊዮነር ሆኖ የሌባ አሟሟት የሚሞት አለ። የቀብር ስነስርዓቱ እንደ ማንኛውም በቃ ለአንድ ተራ ኢትዮጵያዊ ወይም ለአንድ ተራ ኤርትራዊ የማይደረግ በክብር እንኳን ቢቀበር እንኳን ሰው ያጉረመረመ ምናምን ለእድር ለምናምን ሲባል የሚቀበር ብዙ አለ። እድር እንዳይቀጣው ምናምን ሄዶ የሚቀብረው አለ ብዙ ሰው። እና ለሀገር ሰርተ ካለፍክ ትልቅ ነው። እያሱ ተስፋሁን አሁን በአካል ባይኖርም ስራዎቹ አሉ። ስለዚህ ጀግኖችን እናወድሳለን። ጀግና ለሀገር ውለታ የሰራ ሀገሩን የሚወድ ሀገሩን የሚያከብር ሁሉ ክብር አለው። በህይወት እያለም ይከበራል፣ ሞቶም ይከበራል። በጣም እርግጠኛ ሆኜ ልንገራችሁ፣ እነ ማዲንጎን መንገድ ላይ ኢትዮጵያውያን ሲያገኟቸው ሰላም ይሏቸዋል። እያሱ ተስፋሁን ነኝ አውሮፓም አሜሪካም ኤርትራም ይሆን የሚያገኙት ኤርትራውያን ሁሉ በክብር ነው ሰላም የሚሉት። እና እኛ ምን እንማራለን ነው እኛ መማር ያለብን። ለሀገር ጥሩ ስራ ሰርቶ ማለፍ የቀብራችን ጉዳይ እንደፈለገ ይሁን፣ ግን እኛ ካለፍን በኋላ የሚቀጥለው ትውልድ መልካም ነገር ይዞ እንዲያልፍ መልካም ነገር እየሰራን ማለፍ ይጠበቅብናል። ስለዚህ እያሱ ተስፋሁን በርካታ ኤርትራውያን በአስመራ እንደምታውቁት ኤርትራውያን እንኳን ለእንደዚህ አይነት ጀግና ይቅርና ለማንኛውም ኤርትራዊ በታመመ ጊዜ፣ በተጎዳ ጊዜ፣ እርዳታ በሚያስፈልገው ጊዜ ሁሉም ይተባበራሉ። ስለዚህ የእያሱ ተስፋሁን የቀብር ስነስርዓት በጣም ደማቅ፣ በጣም ያሸበረቀ በወታደራዊ ባንድ በማርሽ የታጀበ የኤርትራ ሰንደቅ ዓላማ ከፍ ብሎ የተውለበለበበት የሽኝት ነበር። ስለዚህ በጣም
ቢኖር ብዙ ስራ መስራት የሚችል አርቲስት ነው። ብዙ መስራት ይችላል። ብዙ ነገር ለሀገሩ ማበርከት የሚችል ነው። እድሜውም ገና ነው። በዚህ እድሜው የሰራቸው ስራዎች የሚናቁ አይደሉም። በጣም ታላላቅ ስራዎች ሰርቷል። በህይወት ቢኖር ደግሞ ሌሎች ተጨማሪ ስራዎች መስራት የሚችል ኤርትራዊ ወንድማችን ነው። እንግዲህ ፈጣሪ ነፍሱን በመንግስተ ሰማያት ያኖረው እንላለን። ሌላ ከዚህ በላይ ምንም ማለት የምንችለው ነገር የለም። ግን አንድ ነገር አለ፣ የሚያጽናናን ነገር ምንድን ነው? ብዙ ስራዎቹን ጥሎ ነው ያለፈው። ትውልድ ከትውልድ ወደ ትውልድ ስሙም ስራዎቹም ይሸጋገራሉ። አራት ነጥብ። ከዚህ በላይ የሚያኮራና ከዚህ በላይ የሚያስደስት ነገር የለም። አንድ ሰው የቀብር ስነስርዓቱ ቤተሰብ ተሰብስቦ፣ የመንግስት ባለስልጣናት ተሰብስበው፣ እድርተኛ ተሰብስቦ፣ ከዛም ባለፈ እንደ ሀገር ህዝብ ተሰብስቦ ሲሸኘው አስቡት ምን ያህል ደስታ እንደሆነ። ብዙዎች እኮ ብዙ ወንበዴዎች በሚኒስትር ደረጃ የሚጠቅ የምናውቃቸው ሰዎች ደማቸው ደመከልብ ነው የሆነ በማይሆን ነገር፣ በቆሻሻ ነገር፣ በማይረባ ነገር፣ በማይረባ ኮተት ነገር በየስርቻው ህይወታቸውን አጥተዋል። በክብር መቀበር እየቻሉ ወገን እያላቸው ህዝብ እያላቸው ሀገር እያላቸው በማመጻቸው ምክንያት ጥሩ ስራ ባለመስራታቸው ምክንያት ቆሻሻ የሆነ ነገር ውስጥ ገብተው በቆሻሻ ሁኔታ ህይወታቸው ሲያልፍ ተመልክተናል። እና በጣም አዝናለሁ እኔ። ሰው ልጅ ሚኒስትርም ሆነ ዳም ሆነ ገበሬም ሆነ ምንም በክብር መቀበር አለበት። በክብር ለሀገር አገልግሎ በክብር መቀበር ትልቅ ነገር ነው። እኔ እውነቱን ልንገራችሁ፣ ጠላትም ይሁን ጠላት የምትሉት ነገር አለ፣ የምንለው ነገር አለ። አለመግባባት የምናመጣቸው የምንፈረጀው ነገር አለ። ያ ሁሉ እዛ ደረጃ የሚያስኬደን ነገር አልነበረም። አንድ ሚኒስትር በክብር በማርሽ በባንድ በምን ቢቀበር ደስ ይለኛል። እኔ ማንም የሰው ልጅ ሁሉ የተባለ አሟሟቱ በክብር ቢሆን ደስ ይለኛል። ምክንያቱም አንድ ሰው በማይሆን ሁኔታ ሞቶ አሟሟቱ የማይመች ቀብሩም የማይመችበት ሁኔታ ሳይ በጣም አዝናለሁ ለዛ ሰው። ምክንያቱም ብዙ እድል ነበረው፣ ብዙ መልካም ነገር ማድረግ እየተቻለ ለምን እዚህ ደረጃ እንሄዳለን? ብዙ የምናውቃቸው ታላላቅ ሰዎች በማይሆን ነገር አሳፋሪ የሆነ ሞት እየሞቱ አይተናል። እና ለእኛ ለነዋሪዎቹ ትልቅ ትምህርት የሚሰጠን ነገር ነው። ኢትዮጵያና ኤርትራውያን የሚያጋጩን ነገሮች ተወግደዋል። ከአሁን በኋላ ያለን አማራጭ ሰላም ነው። በሰላም ስንኖር ሁሉ ነገር መልካም ነው። አይታችኋል፣ ኤርትራ ሰላም ስለሆነች፣ ሰላሙ አስተማማኝ ስለሆነ ይሄ ወንድማችን ከሚኖርበት ሀገር መጥቶ በሀገሩ ምድር ህዝብ ወጥቶ የመንግስት ባለስልጣናት ባሉበት በክብር አስክሬን ተሸኝቷል። ትላንትና ማዲንጎ ኢትዮጵያ ስላለች ነው በክብር ያ ሁሉ ህዝብ ወጥቶ ይሸኘው። ኤርትራ ስላለች ነው እያሱ ተስፋው ላይ በክብር አስክሬኑ መሸኝ ይቻለው። ስለዚህ ሀገር ሊኖረን ይገባል። ጠንካራ ሀገር፣ ሰላም ያለው ሀገር፣ ሌባ የሌለበት፣ ወሮበላ የሌለበት፣ ይሄ ጋጠወጥ የሌለበት ሀገር ሲኖር እንደዚህ በክብር ሰው ይቀበራል። ስለዚህ ነገ ሁላችንም አሜሪካም ኖሩ አውሮፓም ኖር የምትወዳት ሀገር አለች። ኤርትራውያን ኤርትራ መታችሁ በሀገራችሁ አፈር የቀብር ስነስርዓታችሁ ቢሆን ትመርጣላችሁ። ኢትዮጵያውያንም እንደዚሁ ሀገር አለን። ሀገር ከእኛ ተርፎ ለሌላ የሚተርፍ ሀገር አለን። ኤርትራውያንም ትልቅ ሀገር አላችሁ፣ በጣም የሚያምር ውብ ሀገር። እኛም እንደዛው። ስለዚህ ወደፊት በጣም ጠንክረን ተረዳርተን የተሻለ ስራ ሰርተን ሁላችንም በሀገራችን መተን መጨረሻችን እንደ ተስፋውን እንደ እያሱ ተስፋው ላይ ቢሆን መልካም ነው። እንደ ማዲንጎ ቢሆን መልካም ነው። መልካም ነገር ነው የሚያሸንፈው። ስለዚህ የወንድማችን የቀብር ስነስርዓት በሚገባው ልክ በክብር ተፈጽሟል። እንግዲህ መላው የኤርትራ ህዝብና መላው ቤተሰቦቹን ፈጣሪ ያጽናናቸው እላለሁ በሀሌታ ቤተሰቦች ስም። እንግዲህ ብዙ ትምህርት ሰጥቶን ያለፈ ነገር ነው፣ መማር አለብን። የሀገር ፍቅር ስሜትን የሚያህል ነገር የለም። አስመራ ውስጥ የፈለገ ፎቅ ቢኖርክ ሀገርን ማትወድ ከሆነ ከህዝብ አትሰወር። ህዝቡ የኤርትራ ህዝብ ምን ያህል
እኔን የሚረዳኝ ወይም እኔን በምን አንግል ነው የሚመለከተኝ የሚለው ነገር ማወቅ አለብህ። ሀብት ስላለህ አይደለም፣ አዲስ አበባ ውስጥ የፈለገ ፎቅ ሊኖርህ ይችላል። የኢትዮጵያ ሕዝብ በምን መልኩ ነው የሚረዳኝ፣ እኔ ለኢትዮጵያ ሕዝብ ምን እያበረከትኩ ነው የሚለውን ነገር ካላወቅከው፣ እድርም አስገድዶ እኮ ሰውን ያስወጣዋል። ውጡ እከሌ የሚባል ሰው እንደዚህ ስላረፈ ወጣችሁ ቀብር ስነስርዓት ስለሚደረግ ሲባል ህዝቡ ሳይወድም አይ ይህስ እንኳን ተሰናበተ ምናምን እያለ እያጉረመረመ ላለመቀጣት ሲል ይመጣል። እንደዚህ ለሀገር ዋጋ ስትከፍል ግን ያለ ጥሩምባ ነፊ፣ ያለ ቀስቃሽ ህዝቡ ራሱ ወጥቶ ተንከባክቦ የሀገርን ባንዲራ አልብሶ የኢያሱ ባንዲራ ትላንት የኤርትራ ሰንደቅ ዓላማ ለብሶ ታጅቦ በባንድ በህዝቡ ቀብር ስነስርዓቱ ተፈጸመ። የማዲንጎም ትላንት እንደዛ ነው የተደረገው። ስለዚህ ስለ ቀብር ስነስርዓታችን ብቻ አለ ማሰብ ያለብን፣ መጀመሪያ ለሀገራችን ምን እናደርግ። በቃ ለሀገር ትልቅ ጥሩ ነገር ከሰራክ ህዝቡ ራሱ አንተ ጣሉኝ ብትል፣ ወንዝ ወሳሹ ጣሉኝ ብትል ራሱ ህዝቡ ተንከባክቦ ነው ይሄ የእኛ ጀግና ነው ይሄ የእኛ ልጅ ነው ብሎ ነው የሚያስተናግድክ። ስለዚህ ጀግኖቻችንን እናክብር። ከቻልን ደግሞ ለሀገራችን የምንችላትን ትንጥዬም ቢሆን መሰረት ወይም አሻራ እናኖር። አራት ነጥብ። ክብራትና ክብራን እንግዲህ ከሞት የሚተርፍ የለም፣ ሁላችንም ተጠርተን እንሄዳለን፣ ጊዜው ሲደርስ ማለት ነው። እና ስንሞት የት እንደምንሄድ ብዙዎቻችን በሃይማኖት በቤተሰብ ተኮትኩተን ያደግ ነው። እኔ ለምሳሌ አሁን ከዚህ ስወጣ የሆነ ነገር ብሆን እኔ ፈጣሪ ጋር ነው ብሄደው ብዬ ነው ማምነው። እኔ የኔ እምነት ነው። ታዲያ እኔ ወስኛለሁ ብዬ አልናገርም፣ ግን ማምነው አምላክ አለ፣ እዛ ነው የሚሄደው። ወደ ሌላኛው ወደ መልካም ወደ ሆነው ሀገሬ እንደሚሄድ አምናለሁ፣ በእግዚአብሔር አምናለሁ። አራት ነጥብ። ስለዚህ መልካም ነገር ሰርተን እንለፍ። አራት ነጥብ። ክብራትና ክብራን እስኪ ኮመንት ለመመልከት ልሞክር። ይሄ ባክግራውንዱ ሰማያዊ ስለሆነ ኮመንት ስለማያሳየኝ ትንሽ እንደዚህ በሸሚዜ ጠቆር ስለሚል ሁሉም መልካም ነው ነፍሳቸውን ይማር ብሏል። ልእከ ከመልእክኡ ታንኪዩ በላይ ብሏል። አመሰግናለሁ። አሮን ተስፋ ሚካኤል አመሰግናለሁ። እንግዲህ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ሁሉም ነገር መልካም ይሆናል። ሀገር ሲኖረን ነው ደስታችን የምናጣጥመው፣ ሀዘናችንንም በአግባቡ ሁሉን ነገር የምናደርገው ሀገር ሲኖረን ነው። በማንኛውም ምክንያት ከመንግስት ጋር ላንስማማ እንችላለን። እኔ አሁን የኢትዮጵያ ብልጽግና ፓርቲ የዶክተር አብይ ፓርቲ ለእኔ ሙሉ በሙሉ አስደስቶኛል እያልኳቸው አይደለም። ብዙ ችግሮች አሉ። ችግሮቹን ግን ቀስ በቀስ እናስተካክላለን። በቃ ችግሮች ስላሉ የግድ ተንጫጭቼ ተቃዋሚ ሆኜ እንደዚህ ካልሆነ አልልም። ለመንግስት እድል ሰጠዋለሁ፣ ጊዜ ሰጣለሁ። ቀስ በቀስ ይስተካከላል። እኔ እንደ አንድ ኢትዮጵያዊ ካገዝኩት መንግስትን ችግሮች ይቀላሉ ብዬ አምናለሁ። ስለዚህ ኤርትራውያንም ኢትዮጵያውያንም ችግር በዓለም ላይ አለ። ዓለም ራሱ ከባድ ነው። በዓለም ላይ መኖር ራሱ ከባድ ነው። ስለዚህ ይህን ተረድተን ኤርትራውያንም ለመንግስታችሁ ጊዜ መስጠት፣ ኢትዮጵያውያንም ለመንግስታችን ጊዜ መስጠት ይጠበቅብናል። የፈለገ ነገር ከመንግስት ጋር ችግር ሊኖርብን ይችላል፣ ግን ሀገራችን ሌላ ሀገር የለንም። በቃ ሰርጋችን በሀገራችን ያምራል። አውሮፓ ከምታደርጉ ሰርግ አሁን ኢትዮጵያ ብታደርጉ ወይም ኤርትራ ብታደርጉ በጣም ያምራል። የሆነ እንትን አለው፣ ከለር አለው። አስመራ ብታደርግ አሁን ሰርግ ግን በጣም ደስ ይላል። አውሮፓ ከምታደርግ እንደዚህ ነው። እና አውሮፓ ገንዘብ ቢኖርክ ምን ቢኖርክ የሀገር ቤት ነገር ነው ደስ የሚለው። ሀገር እንዲኖረን ብቻ መጀመሪያ ትልቁን ስራ መስራት ይጠበቅብናል። ኤርትራ ስትኖር ሀገር አለኝ ብለህ ትመጣለህ። ኢትዮጵያ ስትኖር ሀገር አለኝ ብለህ ትመጣለህ ኢትዮጵያዊ። ስለዚህ በሀገር ላይ ቀልድ የለንም። መሪዎች ሰው ናቸው፣ ሊሳሳቱ ይችላሉ፣ ወይም የራሳቸው የሆነ ጊዜ ሊኖራቸው ይችላል። በዚህ ጊዜ ይህን እናደርጋለን፣ እስከዛ ድረስ ይህን ነገር እንከልክል ሊሉ ይችላሉ፣ የትኛውም ዓለም ላይ እና ለሁሉም ነገር ጊዜ አለው። ሀገር ግን አንዴ ካመለጠች ወይም አንዴ ከተበላሸ የሚስተካከል ነገሩ በጣም ነው የሚከብደው። ስለዚህ እንትን ማድረግ አለብን፣ መሪዎችን ለማገዝ ጥረት እናድርግ። መሪዎችን ስናግዛቸው ችግሮች እየተቀረፉ ነው የሚሄዱት። የፈለገ ተቃዋሚ ብትሆን ሀገር ቤት መተክ ሞትክ ሀገር ቤት ቢሆን ትመርጣለህ? ውሸት አይደለም።
እኔ የትም ሀገር ለምን የዓለም በሁሉም ሀገራት ለኔ ለምነውኝ ለምን ፓስፖርት አይሰጡኝ? እዚህ መጥቼ ኢትዮጵያ ብቀበር ደስ ይለኛል። ኤርትራውያንም እንደዛው ነው። የትም ሀገር ፓስፖርት አላችሁ፣ አሜሪካ አላችሁ፣ የአውሮፓ፣ የቤልጅየም፣ የዴንማርክ፣ የፊንላንድ፣ የየትኛውም ሀገር ፓስፖርት ቢኖርክ ኤርትራ ስትመጣ ነው ደስታክ። እናቃለን። ስለዚህ እንደ ሀገር የሚሆን ነገር የለም። ሀገራችንን ማቆየት አለብን። ኢትዮጵያ ስትኖር እኔ ደረቴን ነፍቼ ይኖራሉ። አሁን ከዚህ ስወጣ ማንን ተማምኜ ነው? ከፈጣሪ በታች ህግ አለ፣ መንግስት አለ፣ ፖሊስ አለ ብዬ ነው የምወጣው። ደረቴን ነፍቼ ይወጣሉ። ምክንያቱም ሀገሬ ስለሆነች ነው። ኤርትራዊም እንደዛው። ኤርትራ መተክ ስትንቀሳቀስ እኔን የሚጠብቀኝ መንግስት አለ፣ እኔን የሚንከባከበኝ ህዝብ አለ። ሀገሬ ነው ብለህ ደረትን ነፍተህ ትኖራለህ። ሀገር ከሌለ ምንም ነገር የለም። ምንም ሀብታም ብትሆን ድሃ ብትሆን ምን ብትል ክብርህ ነው ሀገርህ። በቃ ከሀገር የሚበልጥ ነገር ምንም ነገር የለም። በዚህ ሁላችንም የምንስማማበት ነገር ነው። ለኤርትራውያን ብዙ መናገር አያስፈልግም፣ ያውቃሉ ሀገራቸውን እንዴት እንደሚወዱ ስለማውቅ ነው። እና መልካም መልካም ነገር እያደረግን እንለፍ። ፊሊጶስ ተክሌ አመሰግናለሁ፣ እውነት ነው ብሏል። ፊሊጶስ ተክሌ ምስጋና ጳውሎስ እውነት ነው ብሏል። ምስጋና ጳውሎስ እውነት ነው ብሏል። እውነት ነው። ክብራትና ክብራን በመላው ዓለም የምትገኙ ኢትዮጵያውያንም ኤርትራውያንም አሁን ያለው ነገር ቆንጆ ነው። ሁሉ ነገር መልካም ነው። ፊልሞን አንቶኒዮ ፊልሞን አንቶኒዮ እውነት ነው። አመሰግናለሁ። እና ነገሮች እየተስተካከሉ እየመጡ ነው። ነገሮች እየተስተካከሉ እየመጡ ነው። በኤርትራም በኩል በኢትዮጵያም በኩል መንግስታት ዝም ብለው ስራቸውን እየሰሩ ነው። ስራ እየተሰራ ነው ያለው። ስራ ለመሰራቱ ማስረጃ ደግሞ በዛኛው በኩል ያለው በወንበዴው በኩል ያለው ውቁታ እንትን ነው ራሱ አንድ ማስረጃም መረጃም ነው። መንግስት ዝም ብሎ ስራውን እየሰራ ነው በኢትዮጵያ በኩል። በኤርትራ በኩልም ዝም ብሎ ስራ እየሰሩ ነው። እነዛ ሰዎች ውቁታ ላይ ነው ያሉት። ውቁታ ላይ አሉ ማለት በዚህ በኩል ስራ እየተሰራ ነው። ስራ እየተሰራ ነው። ልማት እየተሰራ ነው። ልማት እየተከናወነ ነው። እኛ ያለን አማራጭ ፕሬዚዳንት ኢሱ ባይመቹክ ቢመቹክ ኤርትራ ታስፈልጋለች፣ ሀገር ያስፈልጋል። እኔ ጠቅላይ ሚኒስትር አብይ ቢመቹኝ ባይመቹኝ ኢትዮጵያ የምትባል ሀገር ታስፈልገኛለች። የመሪዎች ጉዳይ ብቻ አይደለም፣ ሀገር ያስፈልገናል። ሀገራችንን ወጥረን መጠበቅ አለብን በማንኛውም ሁኔታ። በቃ ሌሎች ጥያቄዎች ይፈታሉ፣ ቀላል ነው። መሪዎችም እኮ ያዳምጡናል፣ እኛ የምናገረው ነገር ያዳምጣሉ። ህዝቡ ምን እያለ ነው፣ ህዝቡ ምን ይፈልጋል፣ የኤርትራ ህዝብ ምንድን ነው የሚፈልገው፣ የኢትዮጵያ ህዝብ ምንድን ነው የሚፈልገው እያሉ መሪዎቹ እኮ ግምገማ ያደርጋሉ። ስለዚህ ከመንግስት ጎን መቆም አለብን። እኔ የኢትዮጵያ ብልጽግና ፓርቲ አንድ ቀን ሻይ ኮካኮላ ጠጥቻለሁ ከመንግስት ደረቴን ነፍቼ ነው የምናገረው። ማንም የሚከፍለኝ ለእኔ የሚከፍለኝ መንግስትም ስርዓትም የለም በዓለም ላይ። ሀገር ከሌለኝ ምን ውስጥ እገባለሁ? ምንድን ነው የምሆነው? ሀገር ያስፈልገናል። ስለዚህ ለሀገር ትልቅ ስራ መስራት ያኮራል። በነገራችን ላይ አንድ ሀገር ወዳድ ህይወቱ ባለፈ ቁጥር በሚሊዮን የሚቆጠሩ ሀገር ወዳዶች ይፈጠራሉ። ዛሬ በተስፋው ነይ በእያሱ ተስፋው ነይ ቀብር ስነስርዓት ላይ የተገኙ የኤርትራ ወጣቶች እዛ ጋ የማርሽ ባንዱን ሲያዩ የእናቶችን ለቅሶ ሀዘን ምናምን ሲመለከቱ ለካስ ለዚህ ሰው እንደዚህ የሚታዘንለት እንደዚህ የሚለቀስለት ይህ ሁሉ ክብር የሚደረግለት ስራ ስለሰራ ነው ብለው ብዙ ኤርትራውያን ይነቃቃሉ። ኢትዮጵያም ውስጥ ትላንት ማዲንጎ ስለሞተ በርካታ ኢትዮጵያውያን ተነቃቅተዋል። ለካስ ለሀገር መስራት ዋጋ አለው፣ አልፎም ህይወቱ ቢያልፍም ስሙ ይጠራል። ይህ ነገር ትልቅ ትልቅ እንትን አለው። ጀግኖች ሲያልፉ ብዙ ነገር ብዙ ብዙ የተሻለ ነገር ጥለው ነው የሚሄዱት። እና ከሀገር የሚበልጥ ነገር የለም። በሀገራችን ጉዳይ ላይ መንግስታት ሊሳሳቱ ሊያጠፉ ይችላሉ። ሰዎች ናቸው፣ መሪዎች ናቸው። መሪዎች ሰው ነው፣ ሪፕሬዘንት ተደርገው የተቀመጡ ናቸው። እነሱን በአግባቡ ቀርበን ማናገር ይችን ብታደርጉልን እንደዚህ ቢሆን እንደዚህ ቢሆን እንደዚህ ይሰማሉ። ሰው ናቸው።
ስለዚህ እድል እንስጣቸው ጊዜ እንስጣቸው ኢትዮጵያና ኤርትራውያን የጀመርነው ነገር አጠናክረን እንቀጥል ክብራትና ክብራን ሊሰናበታችሁ ነው ያው ሰዓቱ እየሄደ ስለሆነ ትንሽ ኮመንት ለማየት ዮናስ ድራር አመሰግናለሁ ጸጋይ ካሳይ እኔ ለእንዳንተ አይነቱ ሮል ሞዴል ነኝ አለባበሴ ማርከሃል ንግግሬ ማርከሃል ሁሉ ነገሬ ተጽዕኖ ፈጣሪ ስለሆነ ይሄው እየከፈልክ ነው የምታየኝ እየከፈልክ አሁን በአለም ላይ ብዙ የሚታዩ ነገሮች አሉ ዝም ብለህ ቴሌቪዥንን ቻናል ብትቀያይር ሞቶ ጂፒ ታለ ፉትቦል ታለ ፒንግ ፖንግ ታለ ግራውንድ ቴኒስ ታለ ኒውስ አለ የስካይ ኒውስ የሲኤንኤን ብዙ ሙቪዎች አሉ የፎክስ ሙቪ አለ ማአት ነገር በአለም ላይ ያለ እኔ ነው ቁጭ ብለህ የምታየው ሶ እኔ ተጽዕኖ ፈጣሪ ነኝ አየህ እዚህ ጋር የሆነ ወንድማችን ዶላር ነው ያስገባልኝ ተስፋ አለም ሴኔጋል ይባላል አየህ እንዲህ ነን እንዲህ አይነት ተጽዕኖ ፈጣሪዎች ነን ብትሳደብ ባትሳደብ ሚቀየር ነገር የለም እናንተ በተሳደባችሁን ቁጥር ከፍ ይላል ነው የሚለው እናንተ ሪፖርት ያረጋችሁ ቻናል ላይ ሊታዘጉ በጣራችሁ ቁጥር እኔ አካውንት ላይ በሚሊዮን ዶላር ነው የሚገባው እናንተ አንድ ቻናል ሲታዘጉብኝ አካውንት ላይ ሚሊዮን ብር ነው የሚገባው ሞርኒንግ ጠዋት ከእንቅልፌ ስነሳ አካውንት ላይ ሳየው ማዝ ብር ነው የሚገባው ተስፋ ለን በጣም አመሰግናለሁ ስለዚህ ስድብ የምትሳደቡ ስድብ ደግሞ ማንነታችሁን ያሳብቃል ማንነታችሁ እኔም ተሳደብ አሁን እዚህ ላይ አንድ እዚህ ጋር ገብቶ ሲሳደብ አይታችሁት ከሆነ የሚሳደቡት ስድብ ሪፕሬዘንት ያደርጋል ተሳዳቢውን ተስፋ መቁረጥ ምናምን ይሄን ያደርጋል እኛ ኢትዮጵያውያን ዘንጠን ምኖር ኤርትራውያን ዘንጠው አውሮፓ አሜሪካ ታቃላችሁ ክለቡ የነሱ ነው መዝናኛው የነሱ ነው መዋኛ ቦታ የነሱ ነው ባንኩ የነሱ ነው ፋብሪካው የነሱ ነው አንጎላ ብትሄዱ ኤርትራውያን ናቸው 60% ሀብታሞች እዚህ ካምፓላ ብትሄዱ ኤርትራውያን ናቸው ጁባ ብትሄዱ ኤርትራውያን ናቸው ዙሪክ ብትሄድ ባዝል ብትሄድ ጄኔቫ ብትሄድ ሃምቡርግ ብትሄድ ዴንማርክ ኮፕናገን ብትሄድ ኦስሎ ብትሄድ ጠቅላላ ኤርትራዊ ነው ከጸጉር ቤት ጀምሮ እስከ ትላልቅ ካምፓኒ ያለው ምንም ማድረግ አይችልም ይሄ ደግሞ ይቀጥላል ከአሁን በኋላ ይሄ ነገሮች ሁሉ ስለተስተካከሉ ወደፊት ይቀጥላል እናንተ ያላችሁ አማራጭ መሳደብ ነውር የሆነ ስድብ ሰው እንዴት እናትና አባት ያለው ሰው እንደዚህ አይነት ስድብ ይሳደባል እኔ ሐሳቤን አልቀይርም ግን ተጽዕኖ ፈጣሪ መሆኔን አስረዳለሁ አየህ ዛሬ ለበስኩት ሸሚዝ ሌላ ነው ክራባት ሌላ ነው ነገ እንደዛው ቀይራለሁ ነገ ደግሞ በጣም የተሻለ መኪና አዲስ አበባ ጎዳናዎች ላይ ስነዳ ታያለህ ከአዲስ አበባ ተነስቼ አስመራ እየነዳው ሳይታለ ሙሴ ምረታው አመሰግናለሁ ሙሴ ምረታው ታንክ ዩ ቬሪ ማች ተስፋለም ሴኔጋል በጣም አመሰግናለሁ ወንድሞች ተመልከት ያስገቡልኝ ነው ዶላር ዘንጠን ነው የምኖረው ይበቃል ላለፉት 20 አመታት በኤርትራ ላይ ማቀብ ያስጠላችሁት እናንተ ናችሁ ያ አሁን ይነሳል አትጠራጠሩ ኢትዮጵያን የበዘበዛችሁት ያቆረቆዛችሁት እናንተ ይህ አሁን ሁሉ ነገር የለም ከእናንተ እጅ አንድ ነገር የለም በቃ ነፃ ኢትዮጵያ ነፃ ኤርትራ ነች ያለችው በስድብ ምንም አታመጡ ስድባችሁ ግን ማነታችሁን የሚያሳብቅ ነገር ነው እኔ እናት አለኝ አባት አለኝ ኮሚኒቲ እኔ የተወለድኩበት ማህበረሰብ አለ ከዛም አልፎ ኢትዮጵያ የምትባል ሀገር አለች እንደዚህ አይነት ስድብ ማንንም አልሳደብ ቢደቀንብኝ ተደቅኖብኝ ተሳደብ ብባል አልሳደብም የኔ ማንነት አይደለም ማንነትን ነው ሪፕሬዘንት የምታደርገው እና ኤርትራውያን ውጤታማ ናቸው አይደለም ዛሬ ሁሉ ነገር የተስተካከለ ባለበት ጊዜ አይደለም በዛ በማዕቀብ ውስጥ ሁሉ ውጤታማ ናቸው ስለዚህ እውነት አሁን ለምሳሌ ዛሬ አሁን ምን ላይ ተነገርኩት ወንድማችን አረፈ በቀብር ስነ ስርዓቱ በስነ ስርዓት ተካሄደ ምን የሚያስቀና ነገር አለ ወይ ጉድ እና ተሳደቡ እኛ ስራ እየሰራን ነው የኤርትራ መንግስት ስራ እየሰራ ነው ኢትዮጵያ መንግስት ስራ እየሰራ ነው ኤርትራውያን ሀገራቸውን ሰፖርት እያደረጉ ነው ኤርትራ ውስጥ አኩራፊ የሚያቆርፍ ኤርትራዊ እንኳን በኤርትራ ጉዳይ ድርድር እንደማያቀቃሉ መንግስት ላይ ተቃውሞ ያላቸው መንግስትን እንዲያላደረገ ምናምን ብሎ ኮምፕሌን የሚያቀርቡ ኤርትራውያን እንኳን በኤርትራ ጉዳይ ቀልድ ያውቁ
እና ስለዚህ እኔ ተጽዕኖ ፈጣሪ ስለሆንኩ ቁጭ ብላችሁ ታዩኛላችሁ፣ ብዙዎቻችሁ ታዩኛላችሁ፣ አዲስ አበባም ታዩኛላችሁ። ዘንት መኪና የነዳው ካፌ እኔ እኮ ትንሽዬ መኪና አለች፣ የምታምር መኪና መስታወት ከፍቼ የኤርትራ ዘፈን ዛሬ የእንትና ዘፈን የሰማሁ ነው የመጣሁት ላስታውሳችሁ። በየቀኑ አንዳንድ ዘፈን ነው የምሰማው፣ ቀኑ ሙሉ አንድ ዘፈን ነው የምሰማው ስመጣም ሲሄድም። ዛሬ የሰማሁት ዘፈን የኤርትራውያን ታውቁታላችሁ፣ የአክሊሉ ቶፎ ነው የሚባል ኤርትራዊ ሙዚቀኛ አለ። ሂለላይ የሚባለውን ዘፈን ዛሬ ጠዋት ስነሳ ሁለት መስታወት እንዲህ ከፍቼ እንደገና ምሳ ሰዓትም የሆነ ቦታ ይዤ ነበር፣ ሁለቱን መስታወት አውርቼ እስከ መጨረሻው ድረስ ሙዚቃውን አድርጌው እየሰማሁት ነበር። ሄድኩ። አክሊሉ ተፎ ነው ህለላይ የሚባል ሙዚቃ ጋብዣቸዋል ኤርትራውያን። ይህ ፕሮግራም ካለቀ በኋላ ትንሽ እንደው አንድ ሁለት ሰከንድ እንኳን ሶስት ሰከንድ ቢሆን ስሙት። ህለላይ የሚባል ሙዚቃ በጣም የሚገርም ነው። ብዙ መከራ አልፈናል፣ ብዙ ተራራ ወጥተናል፣ ብዙ ሸንተረር፣ ብዙ መከራ አልፈናል የሚል ሙዚቃ ነው። ኤርትራውያን በጣም አመሰግናለሁ፣ ከልብ ወዳችኋለሁ። የወንድማችንን ነፍስ ፈጣሪ በገነት ያወርሰው። ሱፐር ስቲከር ላይ እና ሱፐር ቻት ላይ ሀሌታን ያገዛችሁ ኢትዮጵያውያን ኤርትራውያን በጣም አመሰግናችኋለሁ፣ ከልብ አመሰግናለሁ። በስድብ የሚቀየር ነገር የለም። አሁን እኛ መሬት ላይ ነው ሁሉን ነገር እየሰራን ያለ ነው። ስድብ ተስፋ የቆረጡ ሰዎች ጉዳይ ነው፣ የነውረኞች ጉዳይ ነው። አራት ነጥብ። ህብረት ሚዲያ አመሰግናለሁ። ምስጋና ጳውሎስ፣ ተስፋለም ሴኔጋል፣ ተስፋለም አመሰግናለሁ። ውድ ወንድሜ፣ ክብራትና ክብራን ሊሰናበታችሁ ነው። የወንድማችንን ነፍስ እንግዲህ ፈጣሪ በገነት ያኖረልን። በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ኢትዮጵያንና ኤርትራን